ያመላክታችሁ ያገራችን ንግስ ንግስ ሳባ በኢትዮጵያ መንበር ላይ የነበረች በዳዊት መንግስት በዳዊት ዙፋን ዘመን በአይላፈ እስራኤል ጀትነቱ መንግስቱ ዙፋኑ ጸንቶ ዳዊት ባለበት ወራት የኢትዮጵያ ንግስ ኢትዮጵያዊት ንግስ ሳባ ወደ ዳዊት መልእክት እንደለከች ታወቃል። ምን ብላ ዳዊትን እንዲህ አለችው? የዳዊት ዜና ጠባው ዜና መንግስቱ ዜና ትንቢቱ ዜና መዝሙሩ ዜና በገናው ዜና ፈውሱ ሀብተ ክህነት ሀብተ መንግስት ሀብተ ነዊ ሀብተ ኃይል የሁሉ ተሰጥቶት ሀብተ በገና ሀብተ ፈውስ ተሰጥቶት በሰባቱ ሀብታት ዳዊት ከብሮ ሲነገር የዳዊት ሎሌ ንጓብ ናቢሳ እና አድኖ ነያውሴ ነላና እነዚህ ኃያላን የዳዊት አርበኛ መጣ ሲፋል ምሽጉ ሲፈታ ጦር ሲላላ የዳዊት ዜና ሲነገር ኢትዮጵያ ሰማች። ንግስ ሳባ ሰማች። እንዴ ማለት እና ባለም ላይ እንዲህ ዜናው የተነገረ ዳዊት የሚባለው በዚያ ላይ ዳዊት ማለት ትርጉሙ ልብ አምላክ ማለት ነው። በዚያውም ላይ ሁለተኛ ትርጉሙ ሩሩ ማለት ነው። ሩሩም ልብ አምላክም ከሆነ ለአዳም ከልጅ ልጅ ይወለዳለሁ አምስት ቀን ተኩል ሲፈጸም መጣለሁ ያለው ያ ተወልዶ ይወጣ አለች። ማን ኢትዮጵያ አየ ገና ክርስቶስ ሳይመጣ 1000 ዓመት ቀድማ የአዲሱን ኪዳን ምስጢር መርምራ ዳዊትን ፍለጋ ሄደች። ክርስቶስ ነው ያለች ሀገር አለች። እናም ወደ ዳዊት መልእክተኛ ሄደ። ከንግስቷ ተላከ። እጅመንሻውን አቀረበ። ከየት መጣል? ከኢትዮጵያ። ለምን አንተ ነህ ወይስ ሌላ ምትመጣ አንተ ነህ ወይ? ልውሰዳችሁ ታሪክ ዮሴዳት መድን ዓለም ክርስቶስ በዮርዳኖስ ዙሪያ ሲያስተምር ዮሐንስ ደቀ መዛሙርትና ሌሎችን ምን አሉት? ትመጣ ዘንድ ያለ አንተ ነህ ወይስ ሌላ? ከየት አገኙት ይህን ቃል? ከየት አገኙት? ከኢትዮጵያ አንተ እና ሀገርህ ሀገራችን ይቺ የተቀደሰች ምድር ገና 1000 ዓመት ቀድማ በአይነንስ ራይታ እስራኤል ሳይዘጋጁ ነርሚያስ ነዳንኤል ነዝቅኤል ናሞስ ንሳያስ ሳይነሱ ትፈልገው ነበረ መስሉ ትፈልግ ነበረ። ምንም በእስራኤል ላይ ሳይኖር ትመለከት ነበር። በዚህ ታሪክ ውስጥ በዚህ ፍለጋ ውስጥ ዳዊትን ስታገኝ ዳዊት ምን አለ? አይደለሁም እኔ አይደለሁም ዘመኑ ገና ነው ምሳሌው እንጂ አማኑ አይደለም ማለ። አዝና ተከዛ መጣች። መጥተው መልእክተኞች ነገሯት። እንዲያው በኔ ዘመን ሁሉ አይቸው ልክ እንደ አብርሃም አላደለ በኔ ዘመን ነው ወይ ተወለደው ወይስ በሌላ ኃይሉ ለምሰጣይ? ከዚያም በኋላ ዳዊት አለፈ። ልጁ ሰሎሞን በ12 ዓመቱ ነገሰ። ሰሎሞን በነገሰ በ5ኛው ዓመት ንግሥተ ሳባ ሰማች። ሰሎሞን ዜና ጠባቡ ዜና ምሳሌው ዜና ፈውሱ ዜና ትምህርቱ ዜና ፍርዱ ተሰማ። እናም ንግስ በታምሪ ነጋዴ ወዳጇ በኩል እንደሰማች እንዲህ የሚል ቃል አወጣች፣ አወረደች፣ ለቤተ መንግስቱ አቀረበች። ያ እመጣለሁ ያለው ያ ከልጅ ልጅ ወርዳለሁ ወለዳለሁ ያ እርሱ ወል ተወልዷል ማለት ነው። እርሱ ካልሆነ እንዲህ ያለ ጥበብ ለፍጡር አለ ወይ? ሰሎሞን ብዙ ጥበብ ያውቃል። ነጭ ጥቁር የጸነሱትን ወንድ ሴት የጸነሱትን በማየት ይለያል። ስነ እጽዋት ስነ አራዊት ስነ ከዋክብት ለይቷል። ፍልስፍና ሁሉ ተሰጠት። አልወን ቅድሜከ ወአልወን ድሬከ እንዲህ ከአንተ በፊት እንዳንተ ያለ የለም ከአንተም በኋላ እንዳንተ ያለ የለም ብሎታልና በቤተ እግዚአብሔር ያለውን ጸጋ ታውቃለች፣ ሰምታለች። ሰሎሞን ይህን ቤት ለዘላለም ቀድሻለሁ ያለው ዝናው ከሁሉ ሲደርስ ንግሥቷ ሰምታች ሰማች፣ ምክርም ጠየቀች። ያ እወርዳለሁ ያለ መጥቷል እና ምን ይሻላል አለች። ቀድሞም እርሱ ይሆን አይሆን ብለን መልእክተኛ ሰደን
እውነት አለመሆኑን ተረድተናል አሁን መልእክተኛ እንስደድና እንረዳ አሏት ይለም ይለም ያን ጊዜም መልእክተኛ ሰድጀ ነው በጆሮዬ የሰማሁትን በአይኔ ሳያይ ሳላየው የቀረው አይሆንም ዛሬ ግን እኔ ሄዳለሁ ብላ ተነሳች ማን የኢትዮጵያ ንግስት ማንን ፈለጋ ክርስቶስን ክርስቶስን እንዴት ፈለገችው ትንቢት ነበር ሳሌ ነበር ያዳም ተስፋ ነበር ውስጧ ላይ ነበር የተዘረጋ የተረከዘ የጸጋ ምስጢር ነበር እናስ በዚህ ውስጥ ነው ፈለጋ የነበረችው ፈለጋ የነበረችው ጉዟ ረከብናው ለኢየሱስ ዘናዝሬት ዘነቢያት ተነበዩ በእንዲያው መጽሐፈ ሙሴ ውስጥ ኦሪት ነቢያት ትንቢት የተናገሩለትን ሙሴ ጻፈለት አገኘነው የተባባላት ያ የሐዋርያት ፈለጋ በንግሥቱ አይምሮ ውስጥ ነበረ ልብ በሉ እንዲህ የሆነች ስትሄድ ፈለጋ ስትሄድ ምን አርጀልኝ ወርቁን እጣኑን ከርቤውን ሉማንጃውን እንቁን ለእጅ መንሻም የሆነውን ይዛ ጉዞ ጀመረች ኑ ንሂድ ንግሥቷ ለሰሎሞን ለመገበር ጉዞ ጀመረች የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እነሆ ከምስራቅ አገር ነገሥታት መንቱ ወርቅ እጣን ከርቤ ይዞ መጡ ሰባ ሰገል በጎል ተጥሎ በጨር ተጠቅልሎ በግዕዝ ሕፃናት ሲያለቅስ ሲያለቅስ አገኙት ምን አቀረቡለት ወርቁን ለመንግሥቱ እጣኑን ለክህነቱ ከርቤውን ለሞቱ ምሳሌ አድርገው አቀረቡት ማን አስተማራቸው ንግሥት አየህ የሰባ ሰገል መምህሩ ማን ነው ንግሥተ ሳባ ንግሥተ ሳባ ወርቅ እጣን ከርቤ እንደሚከበርለት ማን ነገራቸው ንግሥት ገና ሳይደርስ ወርቁን እጣኑን ከርቤውን ይዛ ወደ ሶሎሞን አልሄደችም ይቺ አገር ይቺ ታሪክ ይቺ ፈላጊነት ቻብላኪነት ይሄ የጸጋ ስስት ያለባት ምድር ዛሬ ምን ሆነች አኗኗሯ እንደ አራዊት አመጋግቧ እንደ እንስሳት አልሆነባትም የባይድምድ እስክትመልስ ድረስ መኖር መወለድ ማይመለከታት አራዊትነት ፍጹም ፍቅር በሀገር ላይ የሌለንን ሰው ስሜት አልባ አድርገን ማጣላት ማገዳደል ማበላላት ማነታረክ ማወሻጀት ማጥፋት እንደ ብቁም ነገር እንደ ሊቅነት አልተቆጠረም የኛ ብሔር ሊቅ የኛ ብሔር አዋቂ የኛ ብሔር ተንታኝ የኛ ብሔር ጸሐፊ የኛ ብሔር አክቲቪስት እየሆነ ይሄ ከዚህ ጸጋ ምስል አላወጣንም ክርስቲያኖች የት ነው የነበርነው በየትኛው የልልና ታሪክ ነው የነበርነው አወረዱን ከትልቁ ጸጋ ትንሽ አደረጉን ከዚያ ፈላጊነት ዛሬ ክርስቶስ እንዳነው አልሆነም እና በዚህ ውስጥ ነው የመጣችሁ ልውሰዳችሁ ከንጉሱ ስደርስ ወርቁን እጣኑን ከርቤውን እጅ መንሻ ስታቀርብለት ንጉስ ሶሎሞን ወርቁን እጣኑን ከርቤውን ሲቀበላት ያን ጊዜ ወደ ልልና ምስጢር ወደ ኪዳኑ ሐዲስ ወደ አዲሱ ኪዳን ገባች የማቴዎስ ወንጌል ምዕራፍ 12 ላይ ቁጥር 38 ጀምሮ ተመልከቱ ክርስቶስ ምን አለ በክርስቶስ ጉባኤ እንዲህ አለ ንግሥተ አዜብ ትትነሳ አመ ዕለተ ደይን ወትትፋታ አለ ዛቲ ትውልድ የአዜብ ንግሥት ንግሥተ ሳባ በኋላው ዘመን ትነሳለች ይህንን ትውልድም ትፈርድበታለች ለምን እስመ መጽአት በአጽናፈ ምድር ከመ ትጽባ አጽበቢው ለሶሎሞን የሶሎሞንን ጥበብ ልትሰማ ከምድር ዳርቻ መጥታለችና እና ገና ሰሎሞን እኔ ሳልወለድ ሰሎሞን እኔ መስሏት እኔን ፍለጋ መጣ ሰሎሞን መስያት እኔ ለሰሎሞን ከገበረች እኔማ ባጭር ቁመት በጠባብ ደረት መጥቼ አላማማን አለማመናችሁ ፍርድናት አላት አየህ ከክርስቶስ ጉባኤ ፍርድናት ልውሰዳችሁ እስራኤልን ፍርድናት አላለም እስራኤል ትነሳለች አላለም ቤታይሁን ትነሳለች አላለም ይፈረድባታል አለ ኢትዮጵያንስ ፍርድናት አለ ፍርድ እኮ ናት ዛሬ በዓለም በአዋጅ ተጠልታ እውነትን
ለምንድን ነው ፍርድን ይሰማ የለም ፍርድን ይወደው የለም የለም ባካላይ ቃል ባጭር ቁመት በጠባብ ደረት ወልዳ ወልደ ማርያም ሲያስተምር በጉባኤው ላይ ተገኝታ በሊና የተመላለሰች ኢትዮጵያ አቆራት አንተ ሉሰዳት ወደ ትልቁ መስጢር ሰሎሞን ከቤቱ ተቀበላት እጅመንሻውን ከተቀበለ በኋላ ስራተ መንግስቱን አሳያት በውስጡ ብዙ ታሪክ አለ አንደኛ ነገስት ምዕራፍ 10 ቁጥር 1 ላይ ጠየቀችው እንቆቅልሽ ጠየቀችው ይላል መጽሐፍ እንቆቅልሽ አንተረጎመላት እና የኢትዮጵያ ንግስት ከአፍሪካ ምድር ተነስታ ከእስራኤል ከተማ ከሰሎሞን መንግስት ስትደርስ እንቆቅልሽ ለመጠየቅ ነው የሄደችው ሀገሩ ላይ ጥበብ ፍልስፍና እንቆቅልሽ ጠፍቶ ነው ወይስ መፈተኛዋ ነው ልበሉ እንዲህ ጠየቀችው ሱባኤ ትውልድን ሱባኤ ዕለትን ሱባኤ ዓመትን ሱባኤ ሰንበትን ጠየቀችው አዲስ ኪዳን ደርሷል አልደረሰም ብላ ጠየቀችው አለመድረሱን ቁጭ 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 አድርጎ ዘመኑን ቀምሮ ሲነግራት ነው በቃ አልደረሰም ብላ እስክትረዳ ድረስ ደረሰች ነው የኢትዮጵያ እንቆቅልሽ የክርስቶስ ምጽአት ነው እንቆቅልሽ የተባለላት አዲስ ኪዳን ፍለጋ ነው መሲሁ ወልደ እግዚአብሔር መናፍቅ ነው ከቅዱሶች ኪዳን ጋር መዋሃድ ነው በክርስቶስ ትምህርት ላይ መተከል ነው መሰረተ ክርስቶስ ላይ መጣል ነው ያንን እንቆቅልሽ ጠየቀች ማን ጠየቀ ይሄንን አለ ከብሉይ እስከ አዲስ 80ዱ መጻሕፍት ብናገላብጥ አለ የለ የለ የለም እንዲህ በዚህ ልንና ውስጥ በመጣችበት መስመር እንዲሁን አደሙ እናገኛታለን ንጉሥ ሰሎሞን ተመልሳ ወደ ሀገሯ ልትሄድ ስትል የእግዚአብሔር ጥበቡ ፍርዱ ድንቅ ነውና ከንግስ ካንቺ ልድረስ ልጅም ይኑረኝ ሲላት የለም የለም ብላ ተከራክረው አለች ብሎም በጊዜው ጥበቡን ዝናውን አይታ እግዚአብሔር አንተን በእስራኤል ዙፋን ላይ ስላነገሰ ስሙ የተመሰገነ ይሁን እግዚአብሔር የተመሰገነ ይሁን ከየት አወቀችው ታውቃለች አምልኮታለያ ባይኖራት ነው ካለችው በኋላ እንዲህ አለችው ሰሎሞን በሀገራችን ነውር የለም ሌብነትም አናውቅም አንተ ያንተ ምትለይ ስርቆት ነው በዚያውም ላይ የሀገራችን መንግስት በድንግልና ነው ዙፋኑ ላይ ምንቀመጣለ እንዴት አያት ከዙፋኔ ከመንግስትነቴ በዚህ ዙፋን በኢትዮጵያ ምድር ላይ ነግሼ እኖራለሁ ግን ድንግል ነኝ ምን ማለት ነው በሃይማኖቷን ድንግል ናት በፍለጋዋን ድንግል ናት ክርስቶስን በመርመር ድንግል ናት በመንግስቷን ድንግል ናት በታሪኳን ድንግል ናት በአምልኮቷን ድንግል ናት አላመነዘረች ኢትዮጵያ አመንዝር አይደለችማ ድንግል ነው ዙፋናችን አለች ወዲያ ወዲህ ተቀበዛች አይደለችም እዚህ ሀገር ከዚህ አንተና ልምለዋወጠ እያለ ምትገዛ አይደለችም አሁን ነው የዘማ ቤት ያደረባት አንዳንድ ጊዜ ካሪኩለም ሲገለብጡበት አንዳንድ ጊዜ በባይድ ሀገር ሲያስገዛት አንዳንድ ጊዜ ለአራዊት ሲሾጣት ብቻ ንብላት የሚባልበት አሁን ነው ድንግል ነው ዙፋናችን አለችው አይገርም እስካሰውት እንኳን በዙፋን ያለች ንግስ ዛሬ ለተክሊል እንኳን መብቃት ያቃተ ለምንድን ነው የኢትዮጵያ ዙፋን የመንግስት ዙፋን ድንግልና መንግስቱ አይወለላት የኢትዮጵያ ምን ነበረች ዛሬ በጥቂት ጊዜ እንኳን ነውር አልመሰለንም ኋላ ቀርነት አለመረዳት አለማወቅ በቃ ሙድ ማይገባው ዘመን ያለዋጨ በቃ እንዴ በቃ ያልሰለጠነ እንዴ ወን የሆነ በቃ ገገባ የሆነ ዝም ብሎ እንዴ ማሻሻል አልሆነንም እንዴ ዛሬ ቅድስና ድንግልና መጠበቅ ባንድ መወሰድ መወስለት እንደ ሊቅነት ማጨርበር እንደ ምሁርነት ወዲያ አዲ መልከስከስ እንደ በቃ እንደ ሰልጣናነት አላየነውም ዙፋናችን አይስማማው ማለት
ጎበዝ የት ነው የነበረው ወዴት ነው የወረደው ትናንትና እንዴት ረሳው ማንስ አስረሳው ለምን ተፋን አናመላልሰው ለምን ተፋን ተዛይለን ተዛይለን ንወጣለን ንወርዳለን ንጮሃለን ንዝናላለን ምላለን ንወርቃለን ንወላለን እንጠጣለን ንወራለን ይመሻል ይነጋል ልማት አያስደስተን ይጨንቀናል ለምንድን ነው ኦርቶዶክሳዊነታችን ሀገራዊ ፍቅርና ያች ፍቅራችን የታሪክ ማያችን ማን ነው ያበላሸው ማን ነው ሌላ መንጽር አርጎ የዘጋብን መጋረጃ የጣለብን የብርሃን መስኮት ጭላንጭል እንዳናይ በስተትና በውሸት ባሰተርክት የገደበን የለም ኦርቶዶክሳውያን በታሪክ ልልና ውስጥ እየመረመር ስንመጣ እንዳለ ይመጣ ነው ሰሎሞን በጊዜው ንሳ የገባበት ታሪክ ቢሆንም 700 ሚስቶች ነበሩት ቁባቶች ነበሩት 700 ሚስቶች አግብቷል ልጅ ግን አልነበረውም መቃን ነበር የበኩር ልጅ አጣ ወልዶ መሳም ናፈቀው ግን የለውም ከኢትዮጵያውያን ጋር ቃል ኪዳን ገባ ከቤቱ እንዳትነካበት ከርሷም እንደማይደርስ ደረስ ቃል ገባ ነገር ግን ምግብ በልታ ውሃ ጠማት በዚህ ጊዜ ውሃ ስትሻ ከቤቴ ለምን ነካሽ አላት እና ውሃ አይደለም ያለችው ለእግዚአብሔር ከውሃ የበለጠ ምን ንብረት አላት እንጃስ ውሃ ልጠጣለችው ጉዳዩ የእግዚአብሔር ፈቃድ ነውና ሶሎሞን ከንግሥተ ሳባ ደረሰ ንግሥተ ሳባ ምኒልክን ጸነሰች ሎሰዳችሁ ሰሎሞን ለምንድን ነው ልጅ አልወለደው ብዙ ሚስቶች አሉት ብዙ ቁባት አለው ግን ልጅ የለውም ከንግስቱ አንድ ቀን ደረሰ ልጅ ጸነሰች ምንድን ነው ታሪኩ እንዲህ ይላል ኦሪቱ ሙሴ ቀድስ ሊተ ሙሴ ሆይ የበኩር ልጅ የኔ ነው ሙሴን አለው እግዚአብሔር የበኩር ልጅ የኔ ነው ቀድስልኝ አየህ ኢትዮጵያ የሰሎሞን የበኩር ልጅ ናት የእግዚአብሔርም የቂዳም የበኩር ልጅ ናት የኔ ነው አላት እና ኢትዮጵያ እኮ በኩር ናት ብሎ የለ የሳውና ያዕቆብን ስንመረምር ያዕቆብን በኩርናውን አስወሰደ ኢትዮጵያ በኩርናውን ወሰደች የሰሎሞን የዙፋን በኩርና ወሰደች ወደ ጥልቁ ምስጢር ስንገባ ንግሥተ ሳባ ወደ ሰሎሞን 120 መክሊተ ወርቅ ጣን ከርቤ ይዛ ሄደች 120 መክሊተ ወርቅ የ120 ቤተሰቦች ምሳሌ ሰሎሞን የክርስቶስ ምሳሌ ንግሥተ ሳባ የቤተክርስቲያን ምሳሌ ወርቁ ጥንቁ ጣኑ ከርቤው የሰባ ሰገል ግብር ምሳሌ ምኒልክ የተሳ መንፈሳዊ ምሳሌ ንግሥት ጸንሳ መጣች ወደ ኢትዮጵያ ተመለሰች ቅዱስ ቤተክርስቲያናችን ከዚያ ሰሎሞን ከአምላከ ሰሎሞን 33 ዓመት ከ3 ወር ሲመላለስ 3 ዓመት ከ3 ወር ሲያስተምር ትምህርትን ታምራትን ሥጋውን ደሙን ጸንሳ የቀረችው የቤተክርስቲያን ምሳሌ ነው ጸነስነ በፈሪዎትከ አቤቱ አንተን መፍራትን ጸነስነ ያለው ቃለ እግዚአብሔርን የጸነሰች በጸጋ ምስጢራዊ ልደት ታገኝ ዘንድ በዚያ ምስጢር ውስጥ ነው የመጣችው ሰሎሞን ስትመጣ ለንግሥቷ እንዲህ አላት የወርቅ ቀለበት የእንቁ ቀለበት ለቀኝ እጇ ጣቷ የወርቅ ቀለበት ለግራ ጣቷ የብር ቀለበት አድርጎ ሰጥቶ ሰደዳት ለምን ኢትዮጵያ የወርቁም የእንቁም ባለቤት ናት የብሩም ባለቤት ናት ወርቁ እንቁ አዲስ ኪዳኗ ነው ብሩ ብሉይ ኪዳኗ ነው በቀኝ እጇ ያሰረችው ቀለበት አለ በአዲስ ኪዳን ያለው ምስጢር መናገር ነው በግራጃ ያቀረ ያሰረችው ምስጢርም አለ ቀለበት አለ ብሉይ ኪዳን ነው በብሉይ ኪዳንም የታሰረች በአዲስ ኪዳንም የተሰነደች በእውነት ኢትዮጵያውያን በፊት ይሰግዳሉ ይህ ሰጋዥነቷ የብሉይ ኪዳን በግ የአዲስ ኪዳን በግ እንደ ሙሽራ የእግዚአብሔር ሙሽራ አይደለችም እንዴ
አዲስ ጋብቻ አዲስ ሙሽራ ሙሽሪት የሙሽራው ሚስት ለመሆኗ ምልክት ይሆን ዘንድ ቀለበት እንደሚያደርግላት ኢትዮጵያ የእግዚአብሔር ሙሽራው ናት ቀለበት ተቀብላ መጣች እና በብሉይ ኪዳን የተራቀቀች በአዲስ ኪዳን የተመጠቀች ናት በዚህ ታሪክ ውስጥ እንዲህ የከተለች ለብዙ ዘመናት ለረጅም ወራት መጥታለች ታሪኳ ብዙ ነውና የታቦተ ጽዮን መጣት በሰረገላ አብርሃም መመላለስ እንዲህ የሆነ 985 ዓመት በአምልኮ ተወሪት የቆየች ምድር ናት ሳልሳ መጣች ሀገር ደረሰች ምኒልክ ተወለደ ማን ነው አባት ያላት ሀገሩ ኢየሩሳሌም ነው አለችው የእስራኤል ንጉስ ነው አለችው ሊዮ ብሎ ሄደ ሀገሩ ደረሰ ከአባቱ ሀገር አባቱን ይመስላል በዚህ ጊዜ እስራኤል ሁለት መንግስት ባንድ ዙፋን ላይ አይሆንም ወደ እናቱ ሀገር ይሄድልን ሲሉ ሰሎሞን ብላለ እኔ ምኒልክ የበኩር ልጅ ነው የበኩር ልጅ ከሆነ እናንተም የበኩር ልጃችሁን አውጡና ወደ ኢትዮጵያ ይሄዳል በኩር ምንድነው ከካህናቱ በኩር ሲቆጥሩ 318 ከህዝቡ በኩር ሲቆጥሩ 12000 ተገኘ እና የሰለስቱ ቤት ጉባኤ መሰረት ናታ የ12ቱ ቁጥር ሐዋርያት መሰረት ናት በ318ቱ ሌዋውያን በኒቅያ ጉባኤ አርዮስን ተከራክረው ረድተው አውግዘው ለይተው የተመለሱት የአበው ሊቃውንት መሰረት የጣለች ኢትዮጵያ ናት ኢትዮጵያ ያልገባችበት የታሪክ የምስጢር የጸጋ የአዲስ ኪዳን የብሉይ ኪዳን የትንቢት የፍጻሜ አለ የለም በዚያ ሁሉ ታሪክ ውስጥ ገብታለች የሚገርመውን አንዱን ላውራችሁና ብዙ ስለማያውቅ መካከል ያለው በንጉስ ምኒልክ ታቦተ ጽዮን ተቀብላ የብሉይ ኪዳንን መስዋዕት የነጉን የጧቱን የሰለስቱን የቀትሩን የሰንበቱን የአውደ ዓመቱን የበዓለ መሰለት የበዓለ ሰዊት የበዓለ ፋሲካ መስዋዕት እያቀረበች ስብሐት ሳደ ማፍሳ በብሉይ ኪዳን ሆና አንሳይለ ከፈንዱ ይቀያለች አቤቱ ኃይልን አንሳ ምነው ሰባቱን ሰማያት ቀደምት ወድ ይያለች ከነቢያቱ ጋር እየዘመረች 985 ዓመት የተጓዘች ናት በሚገርመው ክርስቶስ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዝ ሕፃናት ሲያለቅስ ክርስቶስ በተወለደበት ዓመት ቀድመ ልደተ ክርስቶስ በ8ኛው ዓመት የነገሰው ንጉስ ባዚል እንዲህ አለ እንደናቱ እንደ ንግስተ ሳባ ጌታዬ ከሰማያ ሰማያት ወርዷል ከድንግል ማርያም ተወልዷል እና እናታችን ንግስታችን እንዳመለከተችን ሂጄ ገብርለታለሁ አለ ከሰባ ሰገል አንዱ አሁና ከመላእክት ጉባኤ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ከሚባልበት ከቤተልሔም ዋሻ አማ ያቀረበች አንተ ኢትዮጵያ እኮ ናት ጌታዬ ተቀበለኝ ድሮም እናታችን ንግስታችን መጣ ነበር አሁንም አማችን ተቀበሉ አላቀረበችም የኮሮ ስግደቷ ጎበዝ ተቀበለኝ ብላ አማን ከኖሎት ጋር ከመላእክት ጋር ከድንግል ጋር ከዮሴፍ ጋር ከሰሎሜ ጋር ከነዚህ ሁሉ ጋር አቆ ተገኝታለች በዚህ ልልና ስትመጣ ከሰባ ሰገል እንኳን በታሪክ ውስጥ ቅድስ ድንግል እመቤታችን ጋካላዊ ቃል በስጋ የወለደችው እናቱ ሰባ ሰገል ወጥተው ሲሄዱ ስንቅ አልቆባቸው ነበርና ከእጇ ከፍንጇ ያለውን የገብስ ዱቄት ለውሳ ጋግራ ዳቦ አድርጋ ለኢትዮጵያን ሰራዊት ለንጉሱ አንድ ዳቦ ሰጥታ ሰደደቻቸው 10000 ሰራዊት ከድንግል የተጋገረውን ያንን ህብስ እየተመገቡ ሳያልቅ ነው የመጡት ኢትዮጵያ ውስጥ ወዳጄ ኢትዮጵያ እኮ ከመቤታችን እጅ ላይ ተመግባለች ከመድኃኔ ዓለም ክርስቶስ እጅ ተመግባለች ከአካላዊ ቃል እናቱ ከድንግል ማርያም እጅ ተመግባለች ያንን ህብስ እየበሉ
ያውሉ ሰራዊት አንድ ንስተ ያልከባቸው መና ወዶላቸው እስራኤል አፈልቆላቸው ተመግባል በመላእክት ነው ኢትዮጵያ እኮ በበረከተ ውስጥ ለምን ባንድ ውስጥ ያጠገበ ያበረከተ መራሃት ካልኝ የማቴዎስ ወንጌል ምዕራፍ 14 መልክ መመልከት ነው አጽገቦሙ በአምስት ውስጥ በሁለት አሳ አምስት ሰው እንዳጠገበ በኢትዮጵያን ውስጥ ነው ገና የተናገረው ምስጢሩ አበረክታለሁ አለ እንዲህ ሆኖ ሲመጣ ሰባ ሰገል ወደ ሀገራቸው ገቡ ኢትዮጵያን አክሱም ደረሱ በዚያው ለት በዚያው ታሪክ ዮሴፍን ተነስና አጻኑ እናቱን ይዘ ሄዳለው ዮሴፍ ተነስቶ አጻኑ እናቱን ይዘ ሄደ ወደ ግብጽ ሀገር ሸሸ ሚታወቅ ታሪክ ነው ግብጽ ሀገር ሲደርስ የጥጃ ምስል የላም ምስል እንደ ፈረስ ጆሮ እንደ ጦር ጎሮ ተቃቅለው ሲሰግዱለት ሲሰግድ ሲሰበረቡለት ሲያመልኩት ሲያድሩለት ሲሰውኩለት አገኙ ድንግል አዘነች እግዚአብሔር ቃልን አዘነ በብዙ ተአምራት ምልክት መለሳቸው ያልተመለሱትን ብሩ ንግደል አሉት እንደሚታወቀው ነኮቲባን አውሪ ጅንጆሮ ተጣ ያረገ እስከ መስለት ደረሰ በድንግል ጀርባ ላይ በግብጽ ጉዞ ላይ በስደት እያለ እግዚአብሔር ቃል እጁን እያነሳ ያማትባል እንዲህ ያማትባል ልጅ ምን ሆነ ነው እጅ እንዲህ እያነሳ ወደዚህ ምታማትም እናቴ በኋላ ዘመን አስራት አድርጌ ምሰጥሽ ምድር አለች አላት አንተ በስደቱ ያሰባት የድንግል አስራት አድርጎ የሰጣት ገና በግብጽ እያለ በስደት ላይ የባረካት ማናት ማናት የዘጋና ታሪክ እንዴት ጠፋን ማንስ ወሰደብን ቁጭት ወኔ አሻራ ለምን አጣን ማንገፈፈብን አይህ ቅድስት እመቤታችን ጠየቀችው ልጅ አሳየኝ ሀገሬን አሳየኝ የለም የምትመለሽበት ወራት ደርሷል ወደ ሀገርሽ ትመለሻለሽ አላት አይሆንም አይሆንም ካልወሰደኝ ካልሽም አለ በደመናቸው አመጣት በደብረን አግራን ይዟት መጣ አክሱም መቅደስ ላይ ሲደርሱ የመቅደሱ አገልጋይ ካህኑ አዛርያስ የነጉን መስዋዕት አቅርቦ ህዝቡን ለማሰናበት ከነቢያት መጽሐፍ አንዱን አውጥቶ ያነብ ጀመር እንዲህ እያለ ድንግል በጠዋቱ ስትደርስ ልጇን ታቅፋ በድንግል ላይ ወለደችው ልጇን ይዛ ከቤተ መቅደሱ እንግዳራትና እልፍ ብላቆቹ ላይ እያለ ኑ ተሰብሰቡ ብሎ ለህዝቡ ጮህ አድርጎ ያነብ ጀመር የኢሳያስ መጽሐፍ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች አለ አየህ ድንግል በድንግልና ጸንሳ በድንግልና ወልዳ የራሷን ነገር የት ነው የሰማችው ኢትዮጵያ እና ኢትዮጵያ ውስጥ የሰማችው ኢትዮጵያውያን በፊትህ ይሰግዳሉ እስኪ አስብ ከግብጽ ሀገር አልሰማችም ከእስራኤልም አልሰማችም እንግደለው አሉባት ልጇን ኢትዮጵያ ስትመጣ ድንግል በድንግልና ጸንሳ በድንግልና ተወልዳለች የሚለውን ቃል አልሰማችም እስኪ አስቡት የእመቤታችን ደስታ ያ ሁሉ ከስደት ወደ ስደት ከጉዞ ወደ ጉዞ መጣ እዚህ ላይ ርፍ ስትል እውነትም አገሯ ናት እውነትም በጀርባዋ ላይ ታዝሮ እየባረቀ የሰጣት የኪዳን ምድሯ ናት ወዳጅ እንረዳ ወደ ቤታችንና ወደ ታሪካችን እንመለስ የአዲስ ኪዳን ታሪኳ እንዳንናገረው መጽሁለቴ ጊዜው አጭር ነው እንዳለ እንደዚያ ነው የሚችለው እንመለስና በዚህ ልንና በዚህ ታሪክ በዚህ ባለቤትነት በዚህ አምልኮት በዚህ ጸጋለ መጣለ ማን ነው ያስረሳን ማን ነው ያስረሳን በስነ መንግስት እንቀፈቀፋለን በስነ ታሪክ እንቀፈቀፋለን በስነ ትምህርት እንቀፈቀፋለን በማህበራዊ ህይወት እንቀፈቀፋለን ታሪክ እናናብ ይዘጋብናል በጀት ያለው ካሪኩለም የተቀረጸ ኦርቶዶክሳዊነት ሀገራዊ ታሪክ ከሰው ህሊና እንደ ባዶ ሰሌዳ እየታጠበ እንዲወጣ አልተደረገም ወይ ኢትዮጵያ ከነ ኤርምያስ ጉባኤ
ኢርሚያስ ሁለቱ ፕላኔቶር ፕላቲኖችን በጽዋው በስደት ሲሰውራቸው አንዱ ኢትዮጵያዊ አለምዬ መምሩ ኢርሚያስ እንዳይደበደብበት ኢርሚያስን ያወጣ ከነቢያት ዳስሰግል ይኖርች ስትማሬ ይኖርች ምድአለች ዛሬ ያምልቆ ትምርቱ ተፈን የታሪክ ትምርቱ ተፈን ግራ ገባን መንገዱ የለም ታሪኩ ተፈን አሻራው ሁሉ ተለየ ማን ይመልስልን ሁሉ ጊዜ እናማለን እንንተራለን እኛም ዝም ብለናል ኦርቶዶክሳውያን ክርስቲያኖች ምን ይወለን ነው ማን ምን ያደረገ ነው በምን ሁኔታ ነው እንዴ ተሰራ ነው ከሆነ ጊዜና አመት በኋላ በትርክ ተሞልተን በጥላጫት ንትርክ የገባ ነው መቼ ነው የጸጋው ግምጃ ቤት ሆነን ስንመላለስ በብሉይ ኪዳን በኩርነት በሙሴ ጉባኤ በንግስ ሳላ ፈላጊነት በሰሎሞን ትምህርት በብሉይ ኪዳን በነቢያት በቤተ ክርስቲያን ትርጓሜነት በድንግል ማርያም ስደት ቡራኬነት እንዳልመጣል የበረከቱ ድምፅ ለምን ጠፋ ተምረንም እንገድፋለን ሰምተንም እንተዋለን ለዘብተኛ ሆነ አይሞቀን አይበርደን ለዘዛለን ማን ነው እንዲህ ያደረገን እና ትናንት እንዳንቀላፋን ዛሬ ምን እንድገመው ትላንት እንደደረጋን ዛሬ ምን ተው ትናንት እንደተባለን ዛሬ ምን ቀጥል ትላንት ኦርቶዶክሳዊነት ክርስቲያን እንደምታውቁት የዚች ሀገር የታሪክ የሞራል የወኔ የሰባዊነት ጥግ ጣራ መምህሯ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ዛሬ የጠላት አዋጅ የሆነችው ለምንድን ነው ታሪክ አልጻፈችም ስነ ሰብን አላስተማረችም ሞራል ህግ አልሰጠችም ትውፊት ስርዓት አልሰራችም ሰባዊነትን አላለማመደችም ስነ መንግስትን ስነ ታሪክን ትልድርን አላስረዳችም ዛሬ ወንጀለኛ ለምን ሆነች ማን ነው እንዲያደርጋት እኛ ልጆቿ አልገባን ብሎንም ወይስ ማን ነው የጫነብን ጎበዝ በስተጀርባችን ያለውን ማየት አቆመናል ማን እንዴት እንደሚጠፋን እንደሚያጠፋን መመልከት አቆመናል ኢትዮጵያውያን በፊት ይሰግዳሉ እጅ ነሷል እጆቿን ዘረጋለች የተባለልን አስሩ እስራኤል ብሏቸዋል ሁልጊዜ አመፀኛ ወደ ቢሆን ትውልድ ወደ እስራኤል እጆችን አቀናለሁ አነሳለሁ ይላል እስራኤልን ኢትዮጵያ ግን እጆቿን ወደ እግዚአብሔር ታነሳለች ሳይደረግ መመርመርን መፈለግን ተምረናል ገና በነቢያት አይን ውስጥ ገብተን አይነበረ ገና በብሉይ ኪዳን ውስጥ አዲስ ኪዳን እናፍቅ ነበረ አዲስ ኪዳኑ እንደ ብሉይ ኪዳን ሆነብን የተስፋው ህይወት ገና እንዳልደረሰ ተመላለሰብን ጸጋ ምስጢራት ተሰወረብን ዓላማ ያለው ጠፋብን ክርስቲያናዊ ዓላማ ኦርቶዶክሳዊ ዓላማ የታሪክ ባለቤት ኖ ክርስቲያን በመሆን ኦርቶዶክሳዊ ታሪክነት ሊጠፋ ይገባል ምንድን ነው ወንጀሉ ቢል አልጠፋም ዛሬ ድባቡ ነው እየጠበቀን ያለው ዛሬ ጥላው ነው እየጠበቀን ያለው ቅዱስ አንቶኒዮስ በታሪክ ውስጥ አንድ ያስቀመጠው ቃል አለ ሰይጣን አንቶንስን በዚራው እንደተጻፈ ጠየቀው ምን ሆነ ነው ምጣላኛ ነው በቃ ጠላሃለሁ ለምን ነው ምጣላይ ጠላሃለሁ ምክንያት በቃ ጠላሃለሁ ዝም ብለህ ምጣላይ ለምንድን ነው እንኳን አንተ እንዳንተ ያለ ቆብ ያደረገ ያስጠላኛል አለ ደሙን ታስፈራኛል አንተ ደስ አትለኝም አለ ነው አለ አንቶንስ ሰይጣን ሲወገድ ከባቱ ወጣ ብሎ የሰው ምስል ሰርቶ ቆብ ነገር አድርጎ ሰቅሎት ሄደ በነጋው ጧት ሰይጣን እንደመጣ አንቶንስ መስሎት ዝናሩን ቀስቱን ይዞ ሲወረውር እንዳይቀርብ ሲፈራው ሲወረውር ቀስቱን ሲወጥር ሲገጥር ሲወረውር እየተጨነቀ እየፈራ እየተባ ቀረብ ሲል መልሶ ሲፈራ ዋለ አንቶንስ ከባቱ ወደ 9 ሰዓት ወጥቶ ሳቀበት ምን ያስቃል አለ ያ ምስሉ እንዲህ ካስፈራ እኔ በአካል ብገኝ እንዴት አስፈራ ይሆናል ምስሉ ካስፈራ
ኢትዮጵያ ሀገራችን ተዋህዶ ሃይማኖታችን አባቶቻችን የሰሩልን ስራቱ ድባቡ ጽዬ ዙሪያውን ያለው ካቡ ሸንተረሩ የሰነዱልን ሰነዱ ያሰራ ነው እንጂ እኮ አካሎች እኮ ተሰውረውናል ዛሬ ቁጥላው ነው እንዳለ የሚታየው የተፋን ያለው ሚያስቡ ወደፊት የሚመለከቱ ሰዎች አጣን ቅዱስ መቃሪዎስ የተባለ ሊቅ በዚራበው በፊልክስዩስ እንደተጻፈ ብሉያት ሐዲሳት በቃሉ ሽምድድ አድርጎ አጥንቶ ይኖራል ደቀ መዛሙርቱ ጠየቁ አባታችን ይሄን ሁሉ ቃል ለምንድን ነው ያጠናኸው በቃለ ያሰው አሉት ይሄን ሁሉ ቃል በቃለ ያሱት ምን አለላት አላው ያንተነስተው መጻሕፍትን ያቃጠሉ እንደሆነ አጽፋለሁ ብዬ ነው መጀ ምን አለላት ምን አለባት ገና ምን አለባት ቢሆን ጎበዝ ምን አለባት ማለት ለምን አቆም እኛ ጅራቱ ገብቶ ቀንዱ ሁላችን ላይ ደርሶ ይያለ ከደጅ ደረሰ እንደገባ ያወቀን ኦርቶዶክሳዊነት ክርስቲያናዊነት ሞራል የክርስቲያኖች አኗኗር ዘዬ ምስቅልቅልቅል ብሎ ሲናወጽ እንደባበል ጎር ሲያንገላታል መንካት ያቃተ ለምንድነው ምን አለባት ጨርሰን ባንኖርስ ምን አለባት ክርስቲያኖች ነገ ከነጎዳ የበለጠ አሁን እንደታረዱት ነገ ያልቆስ ብለን ለምንድነው ያልወከርነው ያላሰብነው ለምን ያቆምነው ልብ በሉ ብዙ ነገሮች ከክርስቲያኖች አይምሮ ውስጥ እየተሰረዙ ነው ያሉት ከለማዳዊ አንኖር ከለማዳዊ ክርስትና ከለማዳዊ በእግዚአብሔር መሳለም መውጣት አለብን ዘምረናል ተሰብከናል አጫጭበናል ሰምተናል ነገርናቸዋል እናወራለን እንናገራለን አሁን ቆም ብለን እንዴት ነው ምን ወጣው እንዴት ነው ታሪካችን የሚጣበቀው ባለቤቱን ዝም ካለ ማን ነው የሚከሰከሰው አህ ማለት ጠይቀናል ያለዚያ አይሆንም ለብይ መሆን አይጠይቀኝም ስለወደፊቱ ለመናገር መብቃት መንቃት አይጠይቀንም ስለሚመጣው እንዲ ይሆናል ለማለት ይግባል ይረዳል ያለዚህ አይናችን እያየ ጆሮአችን እየሰማ ወደ ሆነ መስመር ወደ አለመኖር ወደ መደምሰስ ክርስቲያናዊነት ምንም በታሪክም እንኳን እንዳንቀመጥ ልንሆን እንችላለን እ መማር ይጠይቀናል ታሪክ ካላስተማረን አሁን ካላስተማረን ትናንት ካላስተማረን የትናንት ወዲያ ካላስተማረን ማን ነው የሚነግረን የክርስቲያኖች መጎሳቆል ክርስቲያንነት ወንጀል ነው ኦርቶዶክሳውያን ይያባሉ ያንዳታረቁ መኖር ካላስተማረን ምን ሊያስተምረን ነው እውነት ከምንድን ነው እንማረው ይሄ የክርስቲያኖች ለዘብተኝነት ማቆም አለበት ኢትዮጵያውያን በፊት ይሰግዳሉ ነብይ እግዚአብሔር ይሄንን ቃል ለተናገረን የቸርነት ባለቤት የኢትዮጵያ አምላክ የሀገራችን ፍቅር የሃይማኖታችን ምስጢር ያሳድርልን ወስባት ለእግዚአብሔር ወለወላጅም ወለመስቀልኩ ይቆየን ያስተምረን